በነ ብርጋዴር ጀነራል ተፈራ ማሞ የምርመራ መዝገብ ስር ያሉ ተጠርጣሪዎች በጠበቆቻቸው በኩል የመሰረቱት አካልን ነፃ የማውጣት ክስ በክልሉ ጠቅላይ አቃቢ ሕግና ፖሊስ ኮሚሽን ተጠሪዎች የጽሑፍ መቃወሚያ ቀረበበት። ጠበቆቻቸው በትናንትናው ዕለት ደንበኞቻቸውን ነፃ ለማውጣት ለባህር ዳር ከተማ ወረዳ ፍርድ ቤት አቤቱታ አስገብተው ፍርድ ቤቱ የአቃቢ ሕግና ፖሊስ ኮሚሽን ተጠሪዎች አስተያየት እንዲሰጡበት ለነሐሴ 30 ቀን 2011 ዓ.ም ቀጠሮ ሰጥቶ የነበረ ሲሆን በቀጠሮው መሰረት አስተያየት እንዲሰጡበት የተቀጠሩት የአቃቢ ሕግና ፖሊስ ኮሚሽን ተጠሪዎች የጽሑፍ መቃወሚያ ለፍርድ ቤቱ አቅርበዋል። የባህር ዳሩ ዘጋቢያችን ሐምዛ ያሲን ችሎቱን ተከታትሎታል፣ እንደሚከተለው ይቀርባል። ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው በእስር ላይ በሚገኙት እነ ብርጋዴር ጄኔራል ተፈራ ማሞና ኮሎኔል አለበልን ጨምሮ ሌሎች የክልሉ የጸጥታ አባላት ላይ ሲካሄድ የነበረው የቀዳሚ ምርመራ የክስ መዝገብ የባህር ዳርና አካባቢዋ ፍርድ ቤት ነሐሴ 22 2011 በዋለው ችሎት አቃቢ ሕግ የጠየቀውን የተጨማሪ ምርመራ ጊዜ ይሰጠኝ ጥያቄን ችሎቱ ውድቅ አድርጎ መዝገቡ እንደዘጋ ይታወሳል። ይህን ተከትሎ የተከሳሽ ጠበቆች ነሐሴ 29 2011 የደንበኞቻቸውን የአካል ነጻነት መብት እንዲከበርና እንዲፈቱ ለባህር ዳር ከተማ ወረዳ ፍርድ ቤት አቤቱታ ያስገቡ ሲሆን ፍርድ ቤቱ የአማራ ክልል ጠቅላይ አቃቢ ሕግና ፖሊስ ኮሚሽን ተጠሪዎች አስተያየት እንዲሰጡበት ለነሐሴ 30 2011 ከቀኑ 8 ሰዓት ቀጥሮ የነበረ ሲሆን በቀጠሮ የቀረቡት የጠቅላይ አቃቢ ሕግና የፖሊስ ኮሚሽን ተጠሪዎች የመጀመሪያ ደረጃ መቃወሚያቸውን በጽሑፍ አቅርበዋል። የተጠርጣሪ ጠበቆችም በችሎቱ ተገኝተው የነበረ ሲሆን ፍርድ ቤቱ አቃቢ ተጠርጣሪዎች ላስገቡት የመጀመሪያ ደረጃ መቃወሚያ ጠበቆች መልስ እንዲሰጡበት ለዛሬ ጳጉሜ 1 2011 ከጠዋቱ 3 ሰዓት ቀጥሮ የነበረ ሲሆን የተጠርጣሪ ጠበቆችም በዛሬው ዕለት ጳጉሜ 1 2011 ጠዋት በነበረው ችሎት ለጠቅላይ አቃቢ ሕግ እና ፖሊስ ኮሚሽን ተጠርጣሪዎች ላስገቡት የመጀመሪያ ደረጃ የጽሑፍ መቃወሚያ መልስ በጽሑፍ አስገብተዋል። ፍርድ ቤቱ የአቃቢ ሕግ ተጠሪዎች ያስገቡትን የጽሑፍ መቃወሚያና የጠበቆች የሰጡትን የመቃወሚያ መልስ መርምሮ ብይን ለመስጠት ለጳጉሜ 4 ዕለት ሰኞ ከቀኑ 8 ሰዓት በመቅጠር ችሎቱን ዘግቶታል።